አማራ ሊመጣበት ያለው መከራ የምናት ጥቂት መንፈሳውያን አባቶችና ገዳማውያን አንተ አንደበት አንተ ምላስ አንተ አደባባይ ቆጣ አባክን የሚለው ያባቶችን ትዕዛዝ ተቀብዬ አማራ ይደራጅ አማራ ይሰብሰብ አማራ ይዘጋጅ አማራ ይመክት አማራ አረኡኡስን አማሮቹ ነበሩ የሚሸጡት ጎንደሮቹ ዘረኛ እሱም ብሎ መንፈሳዊ ጎጃሚዎቹ አፈር ከድሜ ወሎዮቹ በአፍጢሜ ሸዋ በግንባሬ በጥፊ በቃ ምን ያሉት ነገራት። በተለይ የቤተ ክርስቲያን አገልጋዮች ካህናት ምኖች ምን አይነት ሰው ነው ይሄ? ከየት የመጣ እንትን ነው? ምንድን ነው በሌለበት ጭስ በሌለበት ዝም ብሎ አቧራ የሚያስነሳው ብለው ይሉ ነበር። እግዚአብሔር ይመስገን ያ ሁላ ልፍለፋ ከንቱ አልቀረም። ሌሎች ወንድሞች እህቶችም ተጨምረውበት ዛሬ አማራ በአማራነቱ ተነስቶ ዛሬ አማራ ያንን ሁሉ የትዕግስት ዘመን ያንን ሁሉ የመከራ ዘመን ያንን ሁሉ የመቻል ዘመን አራግፎ 17 18 ጊዜ ሀገር አንቀጥቅጥ ክልል አንቀጥቅጥ ሰልፍ አድርጎ ሰልፍ በወጣ ቁጥር ሰልፍ ወጣ ገባ እያሉ ሲያላግጡበት ኦነጎች የትግራይ ነፃ አውጪ ደጋፊዎች መከራውን ሲያሳዩት ሰልፉ ራሱ ቀልድ ሲሆን የመጨረሻውን ግን ከዚህ በኋላ ሰልፍ የለም ሰይፍ ነው ሲል ሲሉለት የመጨረሻ ሰልፋችን ነው ሲል ሲሉበት ሲስቁበት ሲያላግጡበት ማናችሁም ትመሰክራለች። ማናችሁ እነ ስታሊን እነ አሉላ ሲያላግጡበት ሲስቁበት አማራ ስልጡን ሕዝብ ስለሆነ በዲሞክራሲያዊ መንገድ ነገሮችን ለመፍታት ሳይቸኩል ያሁላ ሰው እየታረደበት ያሁላ ሰው እየተፈናቀለበት ያሁሉ ሰው እየተሰቃየበት ሀገር ምድሩ በአማራ አስከሬን ተሞልቶ አማራ ቤተ ክርስቲያን እንደገባ እንዳበደ ውሻ ያገኘው ሁሉ ቅጥቅጥ እያደረገው ፍዳ መከራውን እያየ በትዕግስት አዲስ አበባ አትገባም ከገባ 1 ሚሊዮን ብር ትክፈል ተብሎ ከሰላሌ ላይ ከሱሉልታ ላይ እየታፈነ ሲሄድ ቻል አድርጎ እረተው የጋራ ሀገር ነው ያለን እረተው የጋራ አንዲት እንትናት ያለችን ሲል እንዲህ የሚለማመጠው ፈሪ ስለሆነ ነው። እንዲህ የሚለማመጠው ሽንታም ስለሆነ ነው። እንዲህ የሚለማመጠው ቅዘናም ስለሆነ ነው። እንዲህ የሚለማመጠው አዝማሪ ስለሆነ ነው። ከዘፈን ከሽለላ ከፉከራ በቀር አያቅም እየተባለ ሲያላግጡበት ከረ ውስጥ ለውስጥ ስራው ተሰራ። ይኸው ጀመረው አንድ ብሎ መጀመሪያ ብአዴንን ነው የማጸዳው ብሎ ብአዴንን በማጽዳት ነው የጀመሩ 4 ኪሎ የሚመጣው በኋላ መምጣቱ አይቀርም። መጀመሪያ ግን ሾታ ላይ ሆን መጀመሪያ ግን ድግምት የተደገምበትን አዚም የተዘሚበትን መርገምቱን እላዩ ላይ የተደፈደፈውን ብአዴንን ማስወገድ አለበት። ብአዴን ማለት የትግሬዋ ቲፒኤልኤፍ ዲቃላ ደቅና እሷ ናት አማራ ላይ የጫነችው። ብአዴን ማለት ወይ በአባቱ ወይ በእናቱ ትግሬ የሆነ ነው፣ ወይ በእናቱ ወይ በአባቱ ኦሮሞ የሆነ ነው፣ ወይ በእናቱ በአባቱ ሲዳማ የሆነ ነው፣ ጉራጌ የሆነ ነው። ተፈራ ዋልዋ ሲዳማ ነው፣ አማራ መርቷል። ታምራት ላይኔ አማራን መርቷል፣ ጉራጌ እና ዋግባ የሆነ ነገር በረከት ስምኦን ኤርትራዊ ኤርትራዊ ጎንደር የተወለደ ኤርትራዊ እነ ህላዊ ዮሴፍ እነ አዲሱ ለገሰ ሀረር የተወለዱ የአድዋ ትግሬ ብአዴን የውጭ አምባሳደሮች የሚያስተዳድሩት ፓርቲ ማለት አማራ ላይ የተቆለለው ለትግሬ መብት የሚቆም የዳሽን ፋብሪካን ጎንደር ላይ ተክሎ የመቀሌን ስቴዲዮም በዳሽን ፋብሪካ ትርፍ የሚያሰራ አማራ በጀት መጠቀም አይችልም ብሎ ለትግራይ የሚሰጥ ይሄ በጀት ለትግራይ ይሂድ፣ በቃ አማራ መጠቀም ስላልቻለ የተሻለ አፈጻጸም ያሳየው ትግራይ ስለሆነ ተብሎ ለትግራይ ይሰጥ። እዚህ እኮ አማራ በጀቱን እንዳይጠቀም ከዳስ ትምህርት ቤት እንዳይወጣ መንገድ እንዳይኖረው ወባ እንዲፈጀው
ኤድስ እንዲፈጀው በሽታ እንዲፈጀው መብራት የለው መብራት ያመነጨ ለመቀሌ ይልካል ለአዲስ አበባ ይልካል ዘር እንዳይወልድ እንዳይቋጠር ተደርጎ ወንዶቹን ነው ዘራቸውን ይቋጠሩት ሴቶቹን ብቻ አይደለም በመዳሪ የወንዶቹን የዘር ፍሬን ያስቋጠሩት ውሸት እውነት ያየነው ሀቅ ያየነው እውነት ልጆቹ ደግሞ የተደገመባቸው የአማራ ልጆች የተደገመባቸው ባንዳ የሚጫወትባቸው ለጠላት ያደሩ ለዛ ህዝብ ርኅራኄ የሌላቸው ጨካኞች አስተዳደጋቸው ራሱ ተገፍቶ ካደገ ማህበረሰብ የመጣ ስለሆነ በህዝቡ ላይ ቂም የቋጠሩ በህዝቡ ላይ ቂመኛ የሆኑ በእውነት ያሳዝን ነበር አማራ ይህንን በደል ይህንን ችግር ነው ፍቱልኝ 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 ኡ ቢል ቢል አልሰማ ሲሉት እፈተዋለሁ ብሎ ተነሳሁ ይፈተዋል ይፈተዋል ከዋና ዋና ከተሞች በስተቀር ዋናውን ነገሮች ጨርሷል በአማራ ትግል ውስጥ አሁን ትላንትና ምሬ ወዳጆ ከስንት ጊዜ በኋላ ደውሎልኝ ወደ ሁለት ሰዓት አካባቢ ሁለት ሰዓት ነው ያወራኝ ያለውን ነገር ያለው ወኔ ያለው ወንድነት ያለው እንትን ልነግራችሁ አልችል አሁን አልናገርም እንጂ ደግሞ ሌላ ነገር ይመጣል ብዬ ነው እንጂ የሚጠቀሙት ዘዴ የሚጠቀሙት ሲስተም ራሱ የሚገርም እንግዲህ ስናገር ምሬን ስታገኙት ምሬ አግኝተው ነበር ማለት ትችላላችሁ እኔ ደውዬም አይደለም ስልኩንም አልፈልግም የእሱ ስልክም አይደለም የሌላ ሰው ስልክ ነው ራሳቸው ነው ፈልጉ ያገኙ ራሳቸው ናቸው ያነጋገሩ እኔም ደውዬም አገኘሁም አሁን የለም ስለ እውነት ትቻለች የድሮኗ የምኗ ነገር ከመጣች በኋላ ቢፈልጉኝ እንኳን ራሳቸው በእንትናቸው የሚደውሉት ነው እንጂ አልመክርምም አልቀበልም ነገር ግን ያለው ሁኔታ እጅግ በጣም ደስ ይላል አሁን ትንሽ ችግር ያለው ምዕራብ ጎጃም ነው ምዕራብ ጎጃም ወፎቼ ስራቸውን ጨርሰዋል ምዕራብ ጎጃም ላይ ስራቸውን ጨርሰዋል እሱን ተስፋዬ ወልደ ስላሴንና ሀብታሙ አያሌውን አናግሬ ሁለቱን አናግሬ ከነሱ ጋር ከተማመን በኋላ ወደ ህዝብ አወጣዋለሁ ማለት ነው። ትንሽ የሚጠለፍ የሚመስለው ምዕራብ ጎጃም ላይ ነው። ምዕራብ ጎጃም የተወሰነች ቦታ ስምም አሁን አልጠቅስም። ግን ጋዜጠኛ ተስፋዬ ወልደ ስላሴና ሀብታሙ አያሌውን አነጋግራቸውና ሀብታሙን አነጋግሬያለሁ። ተስፋዬን አላነጋገርኩትም። ዛሬ በእናንተ ፊት ይሄን ተናግሬያለሁ። ሚስተካከል ከሆነ ተስተካከለ ማይስተካከል ከሆነ ግን ፍርዱን ለእናንተ ከነመረጃው ከነማስረጃው አመጣዋለሁ ይስተካከላል ብአዴን ፋኖ ሰብስቦ የአማራን ትግል የሚጠልፍበት አንዳችም ምክንያት የለም በመረጃ ቲቪም እመጣበታለሁ በቲክቶክ እመጣበታለሁ እንደገናም ደግሞ በቴሌግራም እመጣበታለሁ መከላከያ መጥቶ ለፋኖቹ ደውሎ በከተማ ውስጥ ማንን ሊቀመንበር እናርግ ማንን እንትን እናርግ ይያለ እከሌን አርጉት ይያለ በስመ ፋኖ ግን እዛ እየተቀመጠ ይሄ ብቻ ሳይሆን ደግሞ እዚህ የተዋጣው ብር እየተሰጠው ህዝብ ባዋጣው ገንዘብ በአዴን የራሱን ሰዎች የሚሾምበት ምክንያት የለም ይሄንን በድፍረት እናገራለሁ በድፍረት አመጣዋለሁ አሰጣዋለሁ ምዕራብ ጎጃም ጋር ችግር ያለው የሸዋም የጠራ ነው ወሎም የጠራ ነው ደስ ይላል ጎንደር በራሱ ጎጃም ላይ ያለውን ደግሞ ኖርድበታለን ቁጭ ብለን ብቻውን ማላነጋገርም ተስፋዬንም ሀብታሙንም አድርጌ አመጣለሁ አንዳንድ ጊዜ ጋዜጠኛ የጦር መሪ መሆን የለበትም ምን አገባው ሀሳብ መስጠት ምን ማለት ይቻላል እንጂ መሪ መምረጥ እንትኑ ለባለሙያ መተው የእኛ ስራ ሌላ ቢሆን ይመረጣል ማለት ነው ስለዚህ ይህንን እኔ ራሴ እነጋገራለሁ እኔ ራሴ እላል የመጣውን ነው የምነግራቸው ዝም ብዬ ከማደርግ ቦታው ድረስ ገብተው ቦታው ድረስ አይተው
መኖክሴ አሉ። መኖክሴው የሚሰሩትን ስራ መኖክሴው በአዴን በመኖክሴው ላይ ምን እንደሚጠቀም መከላከያ እንዴት እንደሚጠቀም እንዴት እነዚህ ከተፈጠሩት ፋኖች ጋር እንደሚሰራ ትግሉን መቀልበስ አይቻልም፣ ግን ትግሉን ያደነዝዙታል። ትግሉን ትንሽ ያደነዝዙታል። ምዕራብ ጎጃም ላይ ማለት ከባድ የነበረው ኃይለኛ የነበረው ለመከላከያም ለምንም አስጊ የነበረውን በእጅግ በእግር ገብተው ብለውታል። ለዚህ ደግሞ ሀብታሙ አያሌውን ጋዜጠኛ ሀብታሙ አያሌው ወንድሜ ነው፣ ተስፋዬ ወልደ ስላሴ ወንድሜ ነው። ሁለቱን አናግራቸውና ከእነሱ ጋር ከተነጋገር ተማመን ካልተማመንን ለህዝብ ፍርዱን አመጣለሁ ማለት ነው። ቀልድ የለም። አማራ ነፃ አውጪ ነው የምለው ነው እና ቀልድ የለም። ከሀብታሙ ጋር ብዙ ተነጋግረና እና ደውልም ብዬው ነበር። አነጋግር ይሰጡሃል አወያያቸው ብዬው ነበረ። አልደወለላቸውም፣ አላገኛቸውም። ትክክል እውነተኛዎቹን ፋኖ አላገኛቸውም። በጣም ያዘንኩት። ስለዚህ ይሄንን እናንተም ሰምታችኋል፣ አድርሱልኝ። ስለዚህ የአማራ ትግል የአማራ ፋኖ የውስጥ ጽዳት እየጨረሰ መምጣት፣ መናበቡን እየጨረሰ መምጣት፣ መሰረታዊ የመጀመሪያ መቀመጫዬን እንዳለችው ያንን አድርጎ መምጣት ለብልጽግና ብቻ ሳይሆን ለምዕራባውያኑ ለአረቦቹም አስቸግሯል። ዛሬ እንዳለ ደብረ ዘይት ያሉትን የድሮን የአየር ኃይል ውስጥ ሆነው ድሮን የሚያዙትን ምን የሚሉትን በሙሉ አውጥተዋቸዋል፣ በእንትን ተክተዋቸዋል። በአረቦቹና በምስራቅ አውሮፓ በዚህ በቼክ ከቼክ ከምናምን በመጡ ተክተዋል። ስለዚህ አሁን ድብደባ ምናምን ምናምን የሚያደርጉት እነዚህ ኢትዮጵያውያኑ ሚስጥር ያወጣሉ በሚል እያደረጉ ነው። አሁን የድሮን ስቴሽን አንድ ሰመራ ላይ አፋር ውስጥ፣ አንድ ደግሞ ሽሬ ላይ አቁሟል። የሽሬውም የሰመራውም ለኤርትራ የተዘጋጀ ነው። ለኢትዮጵያ ብቻ ሳይሆን ለኤርትራ ለአስመራ የተዘጋጀ ነው። አስመራም ደግሞ 25 ጀት አሁን መጥቶ በአሰብ አካባቢ አርፏል። የሳውዲ አረቢያ ማለት ነው። ኤምሬትስ መታ አብይን ይዛለች፣ ሳውዲ አረቢያ ኢሳያስን ይዛለች። የፕሮክሲ ዋር ምንድን ነው? ሱሬ በናት እንትን አርምልኝ። የውክልና ጦርነት በኢትዮጵያ ምድር ይሆናል ማለት ነው እና በኤርትራ። ስለዚህ በኢትዮጵያ ወገን ያሉት ኤርትራን ሄደው ይደበድባሉ፣ ኤርትራ ጋር ያሉት ደግሞ መጥተው ኢትዮጵያን ይደበድባሉ። አብያተ ክርስቲያናት ይወድማሉ፣ መሰረተ ልማቶች ይወድማሉ፣ ኢትዮጵያውያንም ኤርትራውያንም ይደቃሉ። አማራም ትግሬም አፋርም አፈር ከድሜ ይበላል። ሳውዲ አረቢያና የተባበሩት አምሬት አረብ ኤምሬት ምንም አይሆን። ቼክ ሪፐብሊክ የአየር የጀት ሲሚሌተር የሚባለውን የመለማመጃ አምባሳደሩ ወስዶ አስገብቷል። ያንን በቪዲዮ በፎቶም ልከውልኛል። አይቼዋለሁ ለጥፍላችኋለሁ ከፈለጋችሁም ማለት እና ዝግጅቱ ከባድ ነው። በጣም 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 ከባድ ነው። ይህን ሁሉ እንቅፋት የፈጠረው ደግሞ ማን ነው? አማራ የሚባል ነገር። የአማራ መምጣት ምን ቀነሰ? ቀን ጽፌ የላቸዋል። የአማራ መምጣት በኢትዮጵያ ውስጥ ምን አይነት ለውጥ አመጣ ያለ እንደሆነ መሰረታዊ ለውጥ ነው ያመጣው። አማራ ፋኖ ነኝ ብሎ ሲነሳ መሰረታዊ ለውጥ ነው ያመጣው። የአማራ መነሳት የአዲስ አበባን በሚሊዮን ይፈርስ የነበረ ቤት አቁሟል። የሽመልስ አብዲሳን ትዕቢት አስተንፍሷል። የአዳነች አበቤን ጉራ አስተንፍሷል። የአብይ አህመድን ለከት የሌለው ዝብርቅ ንግግር አስተንፍሷል። የዳንኤል ክብረትን መርመጥመጥ አስቀርቷል። እዚች እየመጣ እንደው ቀረ ከምባል ብሎ ለኮፍ የሚያደርጋትን አይደለም ማየት፣ ወኔያቸው ተሰብሯል። የአማራ ፋኖ መነሳት ሱሪውን ነው የማስወልቀው ያለው ብርሃኑ ጁላን ፓንቱን አስወልቆ እርቃኑን አቁሞ አደባባይ ከመውጣት ታድጎታል። አስተነፍሰዋለሁ ብሎ የነበረውን የትግሬ ተወላጁን የአበባው ታደሰን ጉራ እንዲውጠው አድርጎ አበባው ታደሰ ዛሬ ይኑር አይኑር፣ ይሙት ይዳን አይታወቅም፣ ይግደሉት ይሰሩት አይታወቅም። አሁን ይህን ስናገር ብቅ ሊያደርጉት ይችላሉ ካለ ግን የሉም፣ አጥፍቷቸዋል። ቲቪተኛ እነ ብርሃኑ በቀለ
ጀት ሆኖ ሄደው በእናታችሁ እኛም እኮ የኢትዮጵያ ሰራዊት ነን፣ ለምንድን ነው የምትገድሉን? ለምንድን ነው የምንሞተው? ብለው ጄኔራሉ በቲቪት ሄደው አፈር ቀድሜ እንዲበላል ያለ ተንኳሹ የወንድ ጋለሞታ የሚመስለው የሽመልስ አብዲሳን ተንኳሽ ንግግር ቀርቷል። ስንዴ መሀል ቆሞ የሆነ ስብሰባ እድር ላይ ቆሞ ካሜራ አቁሞ አማራን ይሰድቤ ነበር ምናምን ይሰድቤ ነበር። የለም አሁን የለም የለም። የአማራ ፋኖ መነሳት መሰረታዊ ለውጥ አምጥቷል በመላ አገሪቷል። አማራን ይሰድቡ አማራን ያዋርዱ የነበሩ ሰዎች ከአማራ ጋር እኮ ጸብ የለንም፣ አማራ እኮ እሱም ተጨቋኝ ነበር ገዢ መደቦቹ እንጂ የአማራ ህዝብ ምን አደረገን ማለት ጀምረዋል። አማራ እኮ ጀግና ነው፣ ጀግንነቱ ይዋጋል፣ ሲዋጋ ያሸንፋል። አማራ እኮ ግን ራሱ ላይ ተኩሶ አያውቅም እያሉ ነው። አሁን እንትን መከላከያ ላይ ተኩሶ አያውቅም፣ ወታደሩ ላይ ሀገሩ ላይ ተኩሶ አያውቅም እያሉ ነው ጄኔራሎቹ። ወያኔንና ኦነግን ጠቅሰው ኦነግና ወያኔ ናቸው የሀገራቸው ላይ ተኩሰው የሀገራቸውን ሰራዊት ገድለው ያደቀቁት። አማራ አርጎ አያውቅም። አማራ ለመጀመሪያ ጊዜ ነው የተነሳው። አማራ መሰረታዊ ለውጥ ነው ያመጣው። የአማራ ፋኖ መነሳት ሞት ቀንሷል። በቀን 3000-4000 ይገል የነበረው ኦሮሙማ ቀንሷል። አማራ ነቅቷል። አማራ ታጥቋል። ወለጋ ውስጥ ነጥቋል፣ ታጥቋል። አልሞትም ብሏል። ገዳይን እገላለሁ ብሏል። አፈናቃይን አፈናቅላለሁ ብሏል። የሚያሰድደኝን አሰድደዋለሁ ብሏል። ልጄን የሚገለኝን ልጁን እገልበታለሁ ብሏል። የሚያቃጥለኝን አቃጥለዋለሁ ብሏል። አልሰደድም፣ ርስቴን ሀገሬን አልለቅም ብሏል። የአማራ ፋኖ ለውጥ ነው ይሄን ያመጣው። የአማራ ፋኖ ለውጥ ነው ያመጣው። ዛሬ ጉራጌ ይታፈናል፣ ዛሬ ጉራጌ ይታገታል፣ ዛሬ ጉራጌ ብር ይጠየቃል እንጂ አማራ የለም የለም። ዛሬ የትግሬና የኦሮሞ አክቲቪስቶች ክፍት አፋቸውን ሸታታ አፋቸውን አማራ ላይ አላቅቁም የለም። አንድ እኮ ነን እንደዚህ እኮ ነን ምናምን ነው የሚሉት። ስማርት ስማርት የሆኑ ሰዎችን አምጥተው ልክ እንትን ለማለት እንደውም ጭራሽ እስከ ዛሬ አሰብ አሰብ ሲል የነበረው እንትና ነው ማነው ስሙ አማራ ነበር። አሁን ግን መንግስት እሺ ይኸው አሁን ነው አሰብን ማስመለሻው ሲባል አማራ እምቢ አለ እያሉ በእነሱ ቤት የበሻሻ እርድና አማራ ላይ ለመጠቀም ይሞክራል። አማራ አሁን እኔ ለሀገር ብዬ የምሞትበት ጊዜ አይደለም፣ እኔ ራሴ ከመሞት የምድንበት ነው ጊዜ ብሎ መጥቷል። የአማራ ፋኖ መነሳት የሀገሪቷን ኢኮኖሚ እንኩትኩቱን አውጥቶታል። አብይን አህመድ ኩባ ሄዶ የበሰበሰ የሶሻሊስት ዘመን ቦምብና ጥይት እንዲለምን አድርጎታል። ቼክ ሪፐብሊክ መጥቶ በዘመነ ሶሻሊስት የበሰበሰ ቦምብና ጥይት እንዲለምን አድርጎታል። ድሮን ቦምብ ከኢራን ከሳውዲ አረቢያ ከምን እንዲለምን አድርጎታል። ከቱርክ እንዲለምን አድርጎታል። አሯሩጦታል። አንዴ ጣሊያን፣ አንዴ ፈረንሳይ፣ አንዴ ጀርመን ሄዶ የብር ያለህ እንዲል አድርጎታል። ወፍ የለም። በትግራይ ክልል አስሬ ነው 5 ጊዜ በድሮን ድብደባ ያደረገው። በአማራ ክልል ከ70 ጊዜ በላይ ደብድቧል። የትግራይ አክቲቪስት፣ የኦሮሞ አክቲቪስት አማራ በክላሽ መንግስትን ሊያሸንፍ ነው ወይ? እኛ እንኳን ከምን ከቱርክ እንትን ጋር ከአማራ ኃይል ጋር ከኤርትራ ኃይል ጋር ከምንጥስዬ ጋር ምናምናምን ገጥመን እያሉ ሲጎሩ ኑ ግጠመን የፈለክና ብለው ወደ አስመራ ሮኬት፣ ወደ ባህር ዳር፣ ወደ ጎንደር ሮኬት፣ ወደ ኢትዮጵያ ሰራዊት ልከው ወደ አፋር፣ ወደ ጎንደር፣ ወደ ወሎ ሰው ልከው እስከ ሸዋ ድረስ መጥተው እምሽቅ ተደርገው ከሄዱ በኋላ አማራ ፋኖ ለመብቴ ለነፃነቴ ብሎ ሲነሳ ሽንፈታቸውን እኛ እንኳን ያልቻልነውን አማራ በክላሽ ይችለዋሉ ያሉ ታንኩን ነዳው፣ ሰራዊቱን ነዳው፣ እንደ በግ ወሽ እያለ ነዳው። በቆመ ጠብቀኝ በክትክታ አይነሳም እንጂ ከተነሳ አማራ ያስታውቅ ስለነበረ አማራ ዲሲፕሊን አምጥቷል። አሁን አማራ እነዚህ መሀይሞች ለሆዳቸው ያደሩ ጄኔራሎች የመጣ የሄደው የሚገረዳቸው የፖለቲካ እውቀት የሌላቸው በኮታ የተመረጡ በጀግና እነሱ ሆዳቸውን ቀብትተው እንደ ነፍሰ ጡር የሚሄዱ
ማሰቢያ ጭንቅላታቸው የተደፈነ ላት ዚጋ ያወጡ ጫንቃ ዚጋ እንደሻኛ ያወጡ ከቢራ ከሴት ከመጠጥ ከቁርጥ ውጪ የማያውቁ አይምሯቸው የተደፈነ በሃይማኖት በዘር ጥላቻ ያበዱ ጀነራሎች ዋጋ አግኝተዋል። ለምን እንጣለው? በፌስቡክ በሚደረግ ነገር ነው አይደል? ምንድነው አማራ? አረ ተው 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 እስኪል ድረስ እስኪል ድረስ አማራ ፋኖ በቆመ ተጠብቀኝ በክላሽ ጀግና ጀግና የወለደው እናቱ የወለደችው ጀግና እኔ ያረርጌው መራታ ቆጡ መሰክርለታል። የአማራ ፋኖ መነሳት አማራ ነኝ የሚለውን ባለበት ቦታ እንዲከበር አድርጎታል። አማሮች እንዲወጡ ወደፊት እንዲወጡ አርጓቸዋል። እንዳይሳቀቁ አድርጓቸዋል። ዛሬ በቲክቶክ ላይ አማሮች ይወጣሉ፣ ይጨፍራሉ፣ ይናገራሉ፣ አማራ ነኝ ይላሉ። ዛሬ መታወቂያ ሲወጣ ስም ማን ነው? እገሌ ነው። ብሔር አማራ፣ ዜግነት አማራ የሚሉ ሰዎች ተፈጥሯል። ከኢትዮጵያዊነት ጎትተው ፈጥፍጦ አወርዷቸው፣ እንደነሱ ኦሮሞ፣ እንደነሱ ትግሬ አርጓቸው። አማራ የሚባል የለም አገው ነው። አማራ የሚባል የለም ቅማንት ነው። አማራ የሚባል የለም ወሎ ኦሮሞ ነው። አማራ የምትባል ናሜ የለም ሲሉ ነኝ አለሁ ብሎ መጣ አለሁ። ምን አባት አመጣላል? ምን አባት አመጣላል? አለሁ አለሁ። የእግር እሳት ሆነ። ብአዴን የሚባለው መርግ ባህር ዳርና ደብረ ማርቆስ ከዛ ጎንደር እንዲከት አደረገው። የወረዳ የዞን የቀበሌውን ሙጥጥ አድርጎ ያዘው ፋኖ እያስተዳደረው። ከጥቁር አስፓልቱ 5 ኪሎ ሜትር ውጭ አትችልም። ከአዲስ አበባ ቤቱ የፈረሰበት 500 ሺህ አማራ ከዛ ውስጥ ስልጤና ደቡብ አለ ወደ ሀገሩ ሄዷል። ከዛ 300 ምናምን ሺው ጫካ ነው የገባው። ከወለጋ የተፈናቀለው ጫካ ነው የገባው። ቤተሰቡ እናት አባቱ የሞተችበት ስብከት አያቆሙ። የጳጳስ ስብከት ታቦት መስቀል አያቆሙ። የእርቅ ኮሚሽን ድርድር አያቆሙ። ቤቱ የፈረሰበት እንዳይከራይ የተደረገ ለአማራ ያከራየ ኦሮሞ ዋጋውን ያገኛል ተብሎ ዋጋውን ያገኛል ተብሎ የተዛተበት ህጋዊ ድሃ አድርገኗል፣ ለማኝ አድርገኗል፣ የኔ ቢጤ አድርገኗል፣ ቆማጣ አድርገኗል ያሉትን ሴተኛ ዳሪ ህፃናትን ያደረጉ አማራን ያዋረዱ ዛሬ አማራ አልዋረድም ብሎ ሄዷል። ማንንም አይሰማማው። አሜሪካንን አይሰማም፣ አውሮፓን አይሰማም፣ አይሰማም። የደረሰለት የለማ፣ የመጣለት የለማ። ፌር አይደለም፣ ትክክል አይደለም፣ ሰብአዊነት አይደለም። አማራ ሀቅ አለው፣ ሀቅ ይዞ ተነስቷል፣ ሀቁ ያሸንፋል። አማራን ለመሞገት አሁን አይቻልም። አማራ አሁን አይኑ ተገልጧል፣ ተገልጧል። ብርሃን ከጨለማ ይለያል፣ ባንዳ ከጀግና ይለያል፣ ወዳጅ ከጠላት ይለያል፣ መሰሪውን ያውቃል። ለዚህ ነው አሁን አሜሪካን ሀገር የተቀመጡ የአማራ ስም ይዘው አማራን ለመጥለፍ ተፍ ተፍ የሚሉትን በሙሉ ጥፋ ከዚህ የሚለው አምልጥ የሚለው አምልጥ ከዚህ። አንተን አላውቅም። በፊት ግንቦት ሰባት ሆነን አንተ ትግሬ አልነበርክ? በፊት ግንቦት ሰባት ሆነ አንተ ኦሮሞ አልነበርክ? ከየት መጥተህ ነው? በፊት ቅማንት ነኝ ስትል አልነበር? ከትግሬ ጋር ሆነ አማራ ስቶ ጋር አልነበር? አንተ ያገው ሸንጎኔ ስትል አልነበር? ጥፋ ከዚህ። በደህናው ጊዜ ኢትዮጵያዊ ነኝ ባለ ሰዓት የመጠጣቸውን ሰዎች ዛሬ ዶክመንታቸውን አውጥቶ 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 አፈር ቀድሜ ያምጡታል። ይህ ብቻ ነው። የአማራ ፋኖ ትግል ሌላ ለውጥ አምጥቷል። የትግሬ ትግል 30 ዓመት ሲታገሉ 17 ዓመት ሲታገሉ ኤርትራ 30 ዓመት ስትታገል የአረብ ብር፣ የአውሮፓ ብር፣ የአሜሪካ ብር እርዳታ ዶላሩ ነበር ኦነግ የሚታገለው። አሁን የኢትዮጵያ መንግስት የሚባለው ኦሮሞማ እየረዳው ግብፅና አረቦች እየረዱት ነው የሚታገሉ። አማራ ግን ምንም የለውም። መሰረታዊ ለውጥ ያመጣው አማራ ከመከላከያ እየቀማ ከመከላከያ እየደመሰሰ ትጥቅ አያችሁ፣ ትጥቁን ስንቁን ከራሱ አድርጎ ሀገር በቀል አዲስ እሳቤ አዲስ እንቅስቃሴ ነው ያመጣው። ቁጭ ብለው እንዴት መከላከያ እንደሚደመስሱ እንዴት ካምፑን እንደሚያጠቁ እንዴት የደፈጣ ጥቃት እንደሚያደርጉ መሳሪያ የምናገኘው ከአሜሪካ አይደለም፣ ከአረብ አይደለም። ለእኛ ድሮን አይሰጠንም ኤርዶጋን ቱርክ፣ ለእኛ ድሮን አይሰጠንም የተባበሩት አረብ ኤምሬት፣ ለእኛ አሜሪካ አትረዳንም፣ እንደ ትግሬ እንደማ አይረዳንም። ስለዚህ ምን እናድርግ? አዎ ይህንን ሽንኩርት የሆነ መከላከያ አሹቅ አድርገን መቀበል አለብን። ያው ያቀማል መጀመሪያ
ከትግራይ ተጭነው መጡ ከነሱ አፈፋረጋ አሁን ደግሞ ከመከላከያ አገር በቀል ትግል አዲስ ፍልስፍና ነው ያመጡ ስለዚህ በዶራል ላይ ትገኛ አይደለም በጎፈንድሚ ላይ ትገኛ አይደለም ጎፈንድሚ የሰበሰቡትም የማይሰጡት ለዚህ ነው ጡረተኞች የአማራ ጠላቶች አማራ ጠሎች ናቸው ክፉዎች መሰሪዎች ሲኦል ለመግባት የተፈራረሙ ከዲያብሎስ ጋር ጨካኞች ናቸው የህዝብ ገንዘብ ሰብስበው የሚይዙ የሚያንቁ ይሄ ማለት የተራበን ህዝብ እህል እያሳየው አልሰጥህም እንደማለት ማለት ነው አይኑ ያንን እያየ እንደሚሞት ማለት ነው ይህ አማራ ቤተሰቡም ጠላቱ ነው የውጩም ጠላቱ ነው አማራ የሚያሸንፈው በአማራነቱ ነው በውጭ ትግል ላይ የተንጠለጠለ የአማራ ትግል ይሸነፋል ባንዳ ስለሚበዛው የአማራ ምሁራን የሚባሉት ከከርሳቸው ውጪ አያውቁም ደፍሬ እናገራለሁ ጥይት ናቸው አቅም የሌላቸው የተዋጡ እንጂ አማራ ለመጫወት የሚደክሙ እንዳለ ባንዳ ነው እንዳለ በምዕራቡ ትምህርት ደንዝዞ ታው ለአማራም ለራሱም የማይጠቅም ሂደቱ እንኳን የማይገባ የማይረዳ የማያነብ ለምንድን ነው አማራ እንደዚህ የሚሆነው ብሎ መልስ የማያገኝ በወያኔ ላይ ብቻ የሚያላክክ በኦነግ ላይ ብቻ የሚያላክክ ምዕራባውያኑን አረቦቹን ብንቀርባቸው ይረዱናል ብሎ የሚጠብቅ ምንም ያልገባው ዶክትርናው ፕሮፌሰርነቱ የውሃ ይሁን የእርሻ ይሁን የከብት ይሁን የማይታወቅ ግሩም ግሩም ፖዚሽን ቦታ ላይ ያሉ እንኳን ሰዎች የዲፕሎማሲ ስራ የማይሰሩ የተባበሩት አረብ ኤምሬት ጥቂት ሚሊዮን ህዝብ ያላት ናት። በየኤምባሲዎቿ ፕሮቶኮላቸውን ጠብቀው አማሮች ሄደው በዚህ በሚሞተው በሙሉ ተጠያቂ ነሽ፣ ዋጋሽን ትከፍያለሽ፣ እንበቀላለን የማይሉ ቱርክን የማያስጠነቅቁ ሄደው የማይቃወሙ በሚሞተው ሰው ልክ ቁጥር ዋጋ ትከፍላላችሁ እናንተ በግራኝ አህመድ ጊዜ ወቅታችሁናል፣ አሁንም እየወጋችሁን ነው፣ የኢትዮጵያ ጠላቶች ናችሁ፣ እስላም ነን ትላላችሁ፣ ከቁርአን በተቃራኒው ነው ያላችሁት ብለው የዲፕሎማሲ ስራ የማይሰሩ እስቲ ንገሩኝ፣ አንድ አማራ ይህን የሚሰራ ጎፈንድሚ ሲሰበሰብ ብቻ እንደ ጆፌ አሞራ ከረባቱን አሳምሮ ሆዱን ወጥሮ ማዕረጉን ዶክተር ፕሮፌሰር የሚለው ከስም አስቀድሞ ገፈፍ ገፈፍ እያለ የሚመጣ አንድ ቦታ ሄዶ ሴናተሮችን የማያናግር የዲፕሎማሲ ስራ የማይሰራ ለትችት ሚዲያ ሲያገኝ ምላሱን አሹሎ ቀንዱን አሹሎ እርግብግቢቱ እንዲህ እየተንገረገ የሚመጣ ደካማ ሞራሉ የላሸቀ እንዲህ አይነት ምሁር ነው ያለው በዚህ በአማራው ወገን ማለት ነው። ከዋሻው እቀጣለሁ የተከፋፈለ አንድ አማራን ለማዳን 30 ድርጅት የሚያቋቁም 30 ድርጅት የሚያቋቁም ባንዳ ኮድ የሚገዛው በአንድ ቀዮት በአንድ ቅጥል በአንድ ግብዣ ላይ ንፍጡን ላጩን አዝረብርቦ በዛው የሚቀር ወገኑ እየታረደ ወገኑ እየሞተ ደንታ የማይሰጠው እኔ ሴፍ የሆነ ቦታ ነው ያለሁት እኔ ምናምን የሚል ስብሰባ እንኳን ተሰብስቦ ችግር ሲፈጠር ምን አቃጠለኝ እኔ እኮ ምን አገባኝ ብሎ አያችሁ፣ በተመቻቸ ቦታ ብቻ ማገልገል አማራን ማገልገል የሚፈልግ መሰደብ የማይፈልግ መተቸት የማይፈልግ የተከበሩ እየተባለ ፋኖ ሲያሸንፍ ዶክተር ከሌ መጥተው እርሶ ውጭ ጉዳዩን ያዙልን፣ እርሶ ጠቅላይ ሚኒስትር ይሁኑልን፣ እርሶ ምን እንዲባል የሚፈልግ $1,000 አዋጥቶ 1,000 ዓመት ካልሰደብኩ የሚል ድርጅቱን ካልመራው ፋኖን ካልመራው የሚል ገተት ነው። እንደዛ ነው ቅር አይበላችሁ። ደግሞ የኔ ሽለጣ ነው የኔ ሽለጣ ያው እየሰማ ምግብ ይሄ እኔ ነው ይሄ ጋሽ ከኔ ነው ይሄ ለዶክተር ከኔ ነው ምናምን ብለህ መቀበል እንጂ ከኔ ጋር ምን ታመጣዋለህ? እኔ ራሴን አልቆጣጠረውም። ዠልጥ ዠልጥ ሲለኝ መጀለጥ ነው የኔ ስራ። እውነቱ ይሄ እውነቱ ይሄ የማይስማሙ አክቲቪስት ሆነው አንድ ግሩፕ የማይፈጥሩ ጎጠኞች ጎጃሜ ጎንደሬ ከጎንደርም ከጎጃምም ወርደው መንደር ቋሪት
ደብረ አብሪት ደብረ ዘቢት ከምትራ የሚሉ ከዛ ወርዶ ደግሞ ምንትስ የጎጥ ምናምን የሚሉ ለኢትዮጵያ ሲሆን ማንድ ላይ የሚዘምሩ ለአማራ ሲሆን የሚደበቁ ሰፊው ኢትዮጵያ በአማርኛ እየዘፈኑ ደንበኛቸው አማራ ሆኖ አማራ መከራ ሲበላ አጥ የሚሉ አንገት ደብተው ቁጭ የሚሉ ጋዜጠኞች ሆኖ ተሰባስበው አንድ ማህበር የማይመሰርቱ አክቲቪስት ሆኖ አንድ ማህበር የማይመሰርቱ የማይስማሙ ስለ ትግሉ የማይገባቸው ትግሉ ራሱ መንፈሳዊ ውጊያ እንዳለው የማያውቁ መንፈሳዊ ያልሆኑ መሬት ላይ ያሉት እስላምና ክርስቲያን አማሮች በረሃ እየበላቸው በረዶ እየበላቸው ንፋስ ግራብ እያንገበገባቸው አንድ ላይ እየወደቁ አንድ ላይ እየሞቱ ሳውዲ አረቢያና አሜሪካ የተቀመጠ ዘረጦ የቲክቶክ አክቲቪስት ሌላ አጀንዳ ፈጥሮ በሃይማኖት ሊለያቸው የሚፈልግ የማይስማሙ አድቫንቴጅ ይዘው ከሃይማኖት ጋር ነገሩን የሚያቆራኙ ማንነት ላይ ጥቃት እየደረሰ መሆኑን ያልገባቸው ሳይገባቸው ደግሞ ህዝብን ለማንቃት የሚመጡ እንቅልፋ መዋጮ በወረዳ በጎጥ የሚያዋጡ አንድ ማዕከል አንድ ተቋም መፍጠር ያቃታቸው እስቲ የአሜሪካ ያሉትን ማህበራት ተመልከቱ። ኦዲት ተሰርተው ያውቃሉ። የተዋጣው ገንዘብ የት እንደገባ ይታወቃል። አንዳንዱ ምን የመሰለ የሚሊዮን ብር ቤት ገዝቷል አሜሪካን ሀገር በአማራ ስም እየተሸቀለ በአማራ ስም እየተበላ በአማራ ስም ጎዶ ፈንድሚ እየተሰበሰበ አንድ ነገር እዛ ጠብ ሳይል ማለት ነው። ለተራበ የማይደርሱ ለተጠማ የማይደርሱ የማይደርሱ ጨካኝ እነዚህ አማሮችም አይደሉ አማርኛ የሚናገሩ አማራ ክልል የተወለዱ ባንዳዎች በአማራ ስም ሁሌ አደባባይ ወጥተው የሚሸቅሉ ሸቃሌዎች ናቸው። እነዚህን ሁላ ነው የአማራ ትግል እያጋለጠ ያለ። አማራ ብዙ መሰረታዊ ለውጥ እያመጣ አማራ እኮ ምንጃር ጦርነት ሲነሳ አሩሲ የነበረው ኦነግ ወደ ባሌ ነው የፈረጠጠው። ወደ ባሌ ካሁን አረ ቀርቶ አልተመለሱ ተብሎ ነው የተመለሰው። አማራውን ብቅ ሲል ታየዋለህ ማን ወዴት እንደሚሄድ ማን ወዴት እንደሚሄድ ገዳይ ዘራፊውላ የት እንደሚሄድ ከህግ ውጫው መሬት የገዛ ከህግ ውጭ ውል የተፈራረመ ከህግ ውጭ ብዙ ነገር ያደረገ የሚመጣው አማራ የሚመጣው ፋኖ ያስተፋዋል። ሌባውን ዘራፊውን በሙሉ ያስተፋዋል። ባዶ እጁን ያስቀረዋል። ይህም መንገር አለባችሁ። ይህ መነገር አለበት። ተመልከቱ። አሁን ኢንተርኔት ኔትወርክ ዝግ ነው በአማራ ክልል። እችን ያዙልኝ። ኢንተርኔት ዝግ ነው። አብይ አህመድ ለፍሬወት አዞ ዳንኤል ክብረት ነው አሉ የነገሩ። ወጣቱን የሚይዝልን ይሄ ቁማር ነው ተብሎ ባህር ዳር አሁን ተጀምሯል አሉ። በግል ዋይፋይ ተለቆላቸው ቁማር የሚያጫውቱ ድርጅቶች ቁማር ማጫወት ጀምሯል። አማራ ክልል ገበሬው በሬውን ይዞ እየሄደ ቆሞ ካርድ ገዝቶ አሁን በዚህ ጦርነት ነው የምነግራቸው። ስልክ አይሰራም፣ ምን አይሰራም፣ ዋይፋይ ከፍቶላቸው ለማደንዘዝ በአማራ ክልል ወታደሩን ልከው ሴቱን ኤች አይ ቪ ጎንደር ቤርጎ ነው የሆነ ጎንደር ዩኒቨርሲቲ ቤርጎ ነው የሆነ የማስተርስ ተማሪ የገጠር ልጆች የአብይ አህመድ ወታደሮች የስሜት ማብረጃ መፈንጫ ማስተንፈሻ ነው የሆኑት። ያሳዝናል። ፋኖ ይሄን መታገል አለበት። ይታገላል። በአማራ ክልል ውትድርና ግዳጅ መሆን አለበት። ግዳጅ ልክ እንደ እስራኤል። እስራኤል ራሷን የታደገችው በሚሊተሪ ነው። ከመሞት በጅምላ ከመታረድ ከመሰቃየት የዳነችው በወታደራዊ ኃይል ነው። ጫት እየቆረጠምክ አምቡላን አረቄን እየጋፍክ ጠላን እየጠጣ አሸሽ ገደ እያለ አገር ቤት አይደለም እዚህ ውጭ የወጣው አውሮፓ የወጣው ረሃብተኛ ያንተ ትልቅ ነገር ቲክቶክ ላይ ቀርበህ ዳቦ መብላት ኬክ መብላት ያንቺ ትልቁ ነገር መቀመጫሽን እያሳየሽ
መውረግረግ እናትሽ አባትሽ እዛ እከክ ትበላለች። ካሁን ካሁን በድሮን ተመታው ትላለች። አንቺ ቲክቶክ ላይ ወጥተሽ ይህንን ሜካፕ ተለቅልቀሽ በጥጡ ያላለቀ የሀብታም ቤት ግድግዳ መስለሽ ዊንዲት ምትያለሽ። መቆም አለበት ኮስተር ስርዓት ስርዓት ይዞ ስለ ወገኔ ስለ ህዝቤ ብለህ ማልቀስ አለብህ፣ ማውራት አለብህ፣ መነጋገር መቻል አለብህ። ትግሬዎቹ በዚህ በኩል ያኮሩኛል። ሴተኛ አዳሪነት እንኳን ሰርታ ገንዘቧን አዋታ ለዛ ትግራይ ለተጎዳው ፖለቲካም ከሆነ ትግልም ከሆነ ለትግሉ ታዋጣለች። ሰውነቷን ሽጣ ኦሮሞዎችም እንደዛ እያያችሁን ጎፈንድሚ ሲባል ሚዲያ ሲከፍቱ እንዴት እንደሚረባረቡ እዚህ አማራው ግን ፋኖ ሁድን በቃ እ ሰው እንዴት ረሃብተኛ ይሆናል? ሰው እንዴት በሄደበት ቦታ እንትን ይላል? ኮስተር በል አባቶች የምሰል ሰው እንዴት በዝሙት ይለከፋል? ሰው እንዴት አየር ላይ ወጥቶ ዛሬ እንደው የሚያየውት በሚገርም ሁኔታ አንድ የፌስቡክ እንትን ነው የለቀቀው ቲክቶክ እያወራች ከስር ደግሞ ዝሙት ትሰራለች። የዝሙት እንቅስቃሴ አላት። ትልቅ ሴት ናት በእውነት። እዚህ ጀርመን ያላት ጓደኛ ኔ ላከልኝ እና በጣም ነው የሚያሳፍሩት። ትልቅ ሴት ሆና ማለት ቲክቶክ ላይ ልጁ ያወራታል። እንደዚህ እኮ የነ ጃዋር እንቅስቃሴ የነ ምንት ሲ ይላታል። እሷ ግን ዝሙት ትሰራለች። ዝሙት ከዚህ በላይ አትታይም። እንቅስቃሴ ያስታውቃል። ምን ይላል? እንዲህ አይነት የረከሰ ትውልድ አሁን ላሊበላ ሰው እየተጎዳበት ያለ ይመስላል። ገበያ ላይ በድሮን እያለቀበት ያለ ይመስላል። ጭፈራውን እዚህ ቲክቶክ ላይ ስታዩት ይሄ የሚቀየሩ ናቸው። ከዚህ በኋላ በእውቀታው እኔንም ገላግሉኝ፣ እኔ ከዚህ አስወጡኝ። እናንተ ውሰዱት፣ እናንተ ግቡበት። ሴረኛ አትሁኑ፣ ሸረኛ አትሁኑ። ሀቅ ለሀቅ እደሩ። ከዛ እኔን አስወጡኝ ከዚህ እኔ ሉጣ። እኔ እሸቱ የነበረበት ቦታ ነው የኔ። አሁን በዚህ ሰዓት እኔ እዚህ ማድረግ የነበረብኝ ይሄ ቤት እቃ ቤቱ እንደዚህ ሆኗል። እንደዚህ ገዳሙ የሚያስፈልገው 300,000 ብር ነው። ስንት ሰው ነው የሚሰጠኝ? ሁለት ሰው ተቀብዬ ባንካቸውን እዛ አስገብቼ እቃ ቤቱ እንዲሰራ የአብነት ትምህርት ቤት የሚያስፈልገው 3,000,000 ብር ነው። እንደዚህ እንደዚህ ሆኗል። ስንት ሰው ነው የሚያስፈልገው? 20 ሰው። ይሄ ነበር የኔ ስራ። ታውቃላችሁ የአማራ ታጋይ ዮኒ ማኛ ነው። የአማራ ታጋይ እዮዋድ ነው። እዮባድ የሚባል እብድ ጴንጤ ነው። ጸረ ኦርቶዶክስ፣ ጸረ አማራ የሆነ ሰው ነው። የአማራ ታጋይ አማራ ነኝ ብሎ ኦሮሞ ሲሰድብለት፣ አማራ ነኝ ብሎ ትግሬ ሲሰድብለት፣ ይሄ አማራ ተከታታዩ በቃ ኮፍያ በኮፍያ አበባ በአበባ አድርጎ ቂል ጅል ነውረኛ ነህ፣ ዞር በል ጥፋ የማይል የአማራ ታጋይ አማራ አፈር አባቱ ይብላ የሚለው ሞጣ ነው። ስለዚህ ይህ የአማራ ትግል ይቀየራል፣ ይለወጣል። እናንተ ይህንን የራሳችሁ ሰው አሁን እዚህ ጋር መጥቶ የሚናገረው አንድ የጎንደር ልጅ፣ አንድ የጎጃም ልጅ፣ አንድ የምናምን ልጅ ቢሆን እንዴት ደስ ባለ ነበር። ይሄ ቁጭ ብዬ በሰማሁት አንድ መራታ የሐረርጌ ቆጡ ኢትዮጵያ የምትድነው በአማራ መስመር ነው፣ በአማራ መንገድ ነው፣ በአማራ ፖሊሲ ነው ብሎ እንዲህ ጉሮሮ እስኪሰነጠቅ ድረስ አልጮህም ነበር። እናንተ ብታወጡ እንዲህ ሰው አላማ ስሎ የሚደርስበትን ግብ ስሎ እንዲህ ነው የማደርገው፣ እንደዚህ ነው የመጣው፣ እዚህ ድረስ እንዲህ ያደክመኛል ብሎ እንዴት አይሄድም? እንዴት ሰው አሹቅ ከመብላት መጥቶ እዚህ ጃንክ ፉድ ስላየ በቃ ጫማው ርካሽ ነው፣ እዚህ ልብሱ ርካሽ ነው። እንዴት ሰው ስብዕናውን በልብስ ይሸጣል? እንዴት በአውሮፓ ኑሮ ይሸጣል? በአሜሪካ ኑሮ እንዴት ይሸጣል? ማንነት እንዴት በዚህ ይለወጣል? እንዴት የሚቆጭ የሚንገበገብ እንዴት ይጠፋል? እንዴት ቁጭ ብለን ምን እናድርግን የሚል እንዴት ይጠፋል? ይህ በጣም የሚስተካከል ነው ግን
እነዚህ ዶክተሮቹም ኢንጂነሮቹም አሁን ገብተዋል። በጣም ጥሩ ነው። ከተማ ያለው ሞራል በጣም ጥሩ ነው።